ናችሁልኝ የረፍት ቀናችሁ እንዴት ይያለፈ አክስቲ ዋን ላቭ ሃግ አንዴ ዋን ላቭ እቅፍ ናፍቃችሁ ይነብ አለውላችሁ ዛሬ ቤተሰብ ነኝ ጋበዝኩላችሁ እህቴና የህቴን እጮኛ አለከሳን ጋባን ያለ አዎ አልተጋባችሁ ጻዲ እንዴት ነሽልኝ እስከው አማን ነው በጣም አለን ይመስገን ይመስገን ዛሬ እንግዲህ ቃጠሎ ፍልሚያ በእህትና የህቴ ጮኛ ይደረጋል ማለት እነስ ነው ለማን እንደምትደግፍ እና ያለ እንዴ እህቴ ነሽ አረ ምን ጥየ አዋ እንዴ ዘመን እንዴ 5 አመት እኮ ነው አብረን እየሰራን አለ 5 አመት በጣም ፋሚሊ ሆነን አይ ቲንክ ከተለ ካቆመ የዛን ያክል ሆነ አይደል አዎ 5 አመት እኮ ብዙ ነው በጣም ብዙ ነው አይደለ አክብራችሁን ስለመጣችሁ በጣም ደስ ብሎናል እንወዳችኋለን ሶ ዛሬ የተዘጋጀው ዶሮ ሳይሆን የአበባ ጎመንና ማቀስቀዣ ደግሞ በወተት ፋንታ ሱፍ አለ ሱፍ በጣም ደስ ይላል እሺ 5 ደረጃዎች አሉት የቃጠሎ ፍልሚያ የማቃጠል ደረጃውን በዛው ልክ እየቀጠለ ይመጣል 5ቱንም ደረጃ ላሸነፈ ሰው የ50,000 ብር። ስለዚህ ያበባ ጎመኑን ሙሉን ነው የምትበሉት። አጥንት ስለሌለው? አህ አጥንት የለው። ለማንኛውም ማን እህቴ እህቴ ጀመረ። ስለዚህ ካንቺ ግዴለ። አንተልና አዝማሚያ ያህል ከዛ ወደ ሱፌ ቀጥታ እንደሄድ ማለት ነው። አንተልየው። እሺ ምን ይሻላል? በቃ ይቅደም። ይቅደም ማለት? አዎ። እኔም ብዙም አልሰራም። መጀመሪያ ተፋለምና እሺ። ስለዚህ ፊቴ ሊቀየር ስለሚችል አግስ እሺ። አሁንም ዛቅ እናርግና አዎ። ዛቅ ይጣፍጣል። አዎ ዛቅ። አይዞን። ቆም ብሎ ነው ያየኝ ማለት ከጎረሰ በኋላ እስኪ በመጀመሪያም አንድ አትሸነፍም አይገርም? አዎ። በጣም ኖርማል። ምን ነው ባቀረርክ? በጣም አሪፍ። ከጻዲ ጋር እንደ እጮኛ ሆናስ በሰራችሁበት ጊዜ ምን ከባድ ገጠመኝ ገጥማችሁ? ከኔልክ ሷታስተውሷል ሷታስ የቁምጫው ነው። ኦ ከበላን በኋላ እንድጮህ? አይ እንትን ነበር። ጻዲ እየበላን ከዛ አስተውሽ። እሺ። አሃ ቆይቶ ነው የሚሰራው ነገር? መጣውን? ጌታዬ ሆይ እርዳኝ። ብቻዬን እየወራኝ ነው። እሺ በያ አኮል በላን እንደ ቤተሰብ ግን ጋብጆ አሪፍ ነው ወይ ብሉኝ ባውና ባሞቴ ቤት ድረስ መጣን ብቻችን ግዴ ግዴ እንዝቃለን እንዝቃለን አይ በደንብ ዛቂ ከማቃጠሉ ድንጋጤው ሊገለይ ነው ዛቃቱና አንዴ አይ ገና ለት ማይ ጋድ ለት በጣም ያዳላ ነው ትንሽ ምን እንዴት ምን አጠፎ አይ ባዶ ብሮኮሊ ነው እኮ የበላቻለሁ ትጀመር ብሮኮሊ አይደለም አበባ ጎመን ነው ኦ አበባ ጎመን ሲቀጣል ቆንጆ ነው አሪፍ ነው ብዙም አይደለም ይሄ ሜቢ የቆየ እንትን ካለ አዎ የቆየ ካለ እና ደግሞ ስድስት ነበር ምን ብላዛት እንደዚህ አይነት ነገር አልሸነፈም እሺ ንጫወት ምን ገጠመኝ ነበር የትኛው ገጠመኝ ድራማ ላይ ምን ላይ የትኛው ድራማ የሆነ ቤት አይዞ እንደገና ከመጀመሪያ እንደዚህ የሆነ ወደዚህ ጋር እንዴት ሊሆን ነው ምን አውቄ ዳጣና አላልከኝም እንዴ አይዞ እና እሺ አንድ ጊዜ እየሰራን ግቢ ውስጥ በጣም እንትኖች አሉ ቁንጫዎች አሉ ያው ውሻ ካለ ቁንጫ ይኖራልና ዲያሎጋችንን እያለ ይለኛል ህይወቴ ነው እሱን እንደምንም ችለን ነበር በተለይ እሱ በጣም ያስቸግሩት ነበር እና አላስታውስም ማለት ዛሬ እንዳጋጣሚ ስናወራ ግን ፈን ነበር ደስ ይላል ቁንጫ በልቷቸዋል እኔ ነበርኩ የዛን ሰዓት አይ ቲንክ የሁለታችን ብቻ ትዕይንት ነበር መሰለኝ ኦኬ በጣም አሪፍ እሺ የመጀመሪያው እንዴ ነበር ትንሽ ብቻዬን አወራኝ አለ አለበት ብቻዬን አወራኝ እሺ አሁን ወደ ሁለተኛው እንሄዳለን ወይስ ሱፍ ትጠጣላችሁ ሱፍ እየተጎነጨን ትንቤ ኦ ይሄ ነገር ጠጣህ ማለት ይቋረጣል ነው ጌም
የተባረከ ነው ተጣ እሺ እሺ ስለዚህ ትቀጥላላችሁ ማለት ነው ስለዚህ ማን ይጀምር አሁን አረ አሁን በርቻ አሁን እንደገና ላይው ላይ እሺ ኢትስ ኦኬ እንትን ስግል ለ አይዞን እንታደ እንትና ካጣለን አ ትንሽ ዛቅ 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 እናረጋለን አው ዛቅ እንዴ አይፎ ምንም አይ አቃጥል ማለት ነው በዚህ ስሜት ያው በጀም ትችላለ በያስባለው በጀም በጀም መጣቀ ከበሩ ከበሩ ወይኔ ሃ በፎንካ እሁድ ቃጠሎ ፍልሚያ ፍልሚያ በጣም አሪፍ እሺ ዘመንን አስተዋወሳችሁኝ ግን እንደዚህ እየተወጥ ከሆነ ነበር ማለት ነው ጥሩ ቪዲዮ ነው በጣም ያ ሃድ አ ጉድ ታይም እሺ እንዴት ነበር ቆይ ወዲያው ለምደማ ቃጥለው ወዲያው ከ የግድ መቆየት አለብህ እንዴ እየቆየ ነው አይደል ያያያያ ያነጋግረ ሃ አሬ ከባር አ ጉሮሮ ላይ ምን እየተሰማ ዳሩ ሪዮኑ ምሮጡ ሰዎች አሉ ጣብዙ አይነት ስሜት ያለው ደስ ይላል እሺ እግዚአብሔር አብሮሽ እንዴት ነው ጉሮሮ ላይ ምሮጡት አረ በጣም ረፍ ነገር ነው የሚሰማው ነፍናቸው አረ ትዙ ከባሪ ነገር አይዞን አይዞን እሺ አንጻዲየ ይበላል በጣም አቃጥላ ቺ ከአንድ እስከ 10 የትኛው ላይ 6 ነገር ወይኔ ጉድ አሪፍ ሮቦት አቃጥላ እሺ እሺ ዛቅ ይሄው ዛቅ ጻዲ ይሄው እሺ እኔ ቆንጆ ድድር ስለሆነ ይሄው አቤት እኔ ጌታ አይዞን እንዳለ ቡጣው ሰይነ ኖ ኖ እንዴ ግማሽ አልነከውማ አ ግማ አንዴ ኖ ኖ አደ እንደ አ ለት ያዳል አይ ምርሎ ግን አለ በጣም እሺ ማለት አ እንዴ ጻዲ ባውነ ትንሽ እኮ ናፍ ለትንሽ ይሄ ሁሉ መዛቅ ጌታ ይሁን ድረስልኝ አ ምን ነው እስከም ማይሰማኝ አይነስ ቤት ያለ ወናቱና አሁን አያቃጥልም ካስር ደቂቃ በኋላ ተጠብቀዋለሁ ቶሎ ቶሎ ለዋጥም ላሴ ላይ እንደቀይ ጥሩ ቴክኒክ ነው ስለብር ይወራል ቴክኒኩ ግን ካንተን አያስመልጥህም ጻዲ ወይ ጻዲ ነሆነሽ የዘመን ካራክተር ማለት የዘመን ካራክተርሽ ጻደለኝ ጻዲን ሳይሆን የዘመን ካራክተርሽን የሮናልዶ አድናቂ ብትሆን እንዴት ነው መደክ ጨቀጭቋለች ጨቀጭቋል በእውነት ጨቃቃው አው ገጠባራ በጣም ጨቀጣቃ ነበረች ምን ፊልም ያለ ነበር ተቃጠለው ወንድ እስኪ ደሞ አስናቀ ሆነ ያስናቀ በጎርናና ድምጽ ጋሽ በሉ ወይስ አስናቀ ጋሽ በሉ ጋሽ በሉ ጋሽ በሉ ሆነ አው አመጣለ መሳቸው ድምጽ የመሲ ደጋፊ ነው መሲ ኦድዶ ሜሲ እንደ ጫማ ሮናልዶ ቅጥቅጡ አይግደለው ለምን እንዳላሸነፈ ግን አልገባኝ አንተ አረ ቆይ ምላሴ እየታዘዘልኝ አይደለም ሚስ ኮሙኒኬሽን አለ ራሱን ችሎ ነገር ይወራ አረ ምላሴ እሺ ምን ለማለት ለፈለክ ወይ እንግዲህ እንትና ለምን ጎል እንዳላገባ አልገባኝም ግን ለምንድን ነው ያላገባው እንደዚህ ነው ብትለው በጣም ጨቅጫካ ነው እና ናፍቆት ነው ብሌም የምታረገው ኦኬ ሮናልዶ ስላላገባ አዎ ቆይ አንዴ ማሰብ ያቃተኝ ስለሆነ ከረፍት በኋላ እንመለስ አይ ቲንክ እዚህ በኋላ ያሉት እየባሱ ስለሆነ አዎ አይከብድም አሁን አይከብድም ታላ ምን ያሰብሽ ነው ዘዲ ماشي አዎ ስለበርበሬ መደለዝ ምናምን መጥቶብሽ ሚመጣለ ቀይ ካለር ነው ዝም ብሎ እነዚህ በርበሬዎች የበረሩ ይመስለኛል ኦኬ የሆነ ህልም አይነት ነገር ይመስለኛል ኦኬ ቆንጆ ነው ግን ዋው ትንሽ የትንሽ በቃም ሰው ግን አይ ያረጋል ትንሽ አብሮን ይጮት በቃ ታችን እንፍረድበትና እናንተ ግድ የለም ወዳቸዋለሁ ቆንጆ ከምንለው እንጋብዛ እሺ ሁለተኛው እንዴት ነበር አሪፍ ነው ቆንጆ ጥሩ እና ከፋፍለው ነው የሚሰማክ ሁለተኛው ላይ አዎ የታችኛው ከንፈሬ እኔ አይመስልም አሪፍ ከንፈሬ ማን ካለ
ጻፋ ብለ እኮ ነው ምን ፊል አታደርጊውም እንጂ እዚህ ደግሞ አይመጣም ያለው ጨራሽ እሺ ስለዚህ ሶስተኛው እንደ መሰላቹ ሁለት ሁለት ጊዜ የነከረን እንበላለን እየተያያችሁ ሁለት ሁለቴ ሁለት ሁለቴ ነው ታባልከው ሁለት ሁለቴ ነክራችሁ አናዳላ እኩል እኩል እንዝቃለን እንዝቃለን እየዛቀች አይደል እንዝቃለን ነው እንዝቃለን ነው እንዝቃለን በለ አው ዛቅ አርጉት ዛቅ ወይ ንግ ይታዩ ቺርስ ይታለ ቺርስ ቺርስ for love peace yes እንዴ ባንዴ ባንዴ ወጣችሁ ሰላም ነው ትንሽ ስለ ነበር ትንሽ ነው ያው ያ እሺ ባፍንጫ ይመጣል ወይስ እኔ ነኝ እና ካልሽ ባፍንጫሽ መጣ አልመጣ ልስጥሽ አይ ችግር የለው ወይኔ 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 እዚህ ልጆች መሽ ነው ቃጠሎ ፊልም የምትሄዱ ይሉኛል ሁሌ እሺ ለምን እንደዚህ እንድቃጠል እንደፈለጉ አልገባኝም ሲር ጠይቃችሁ ይሄ ከራስ ጋር ለመነጋገር ቆንጆ ነው በጽሞና እንድትቀመጥ ያደርጋል ሜዲቴት እንድታ ስለዚህ ለምን ሜዲቴት አናርግም እስኪ ወደኋላ ደገፍ በሉ ከዛ አይናችሁን ጫፍ አይናችሁን ጭፍን አድርጉና ምን አሰበናት እንዴ ምን አቀዳታለሁ አይናችሁን ጭፍ ጫፍ ከዛ ከዚህ ቃጠሎ የሚያወጣችሁ እስኪ አንድ ነገር አስቡ እዛ ቦታ ሄዱ የሆነ ቦታ ሄዱ እሺ ሄዱ ሄዱ ሜዲቴት አድርጉ ወደዛ ቦታ ሄዱ እዛ የሆነ ቦታ እሺ ጻዲያት ሄድ ላማጋ የት ላማጣ ያብኒ ላም ስቲን እኔ ምን ትዝ እንደምልኝ ታ ላም እኮ ላም ጣብቻለሁ እኮ ዳይሬክት ዳይሬክት ጻዲ ከዳይሬክት እንደ እንት ነው እንደ ግልገሏ ማለት ነው እሺ እስኪ የቴድክ ከየዮሬ ፍሪጁ ላይ ያየው ከፍቺ እንዴት ዳይሬክት እንደጠጣ በታጫውተን ደስ ይለኛል ዝምታ ያሸልማልኝ ፕሮግራም ነበር እዛ ላይ ያው ደረሰብኝ ምንም ማረግ አልችልም ዳይሬክት ጡቷ አለብኩት አረ በሰባ ከዛ በኋላ መንገድ ላይ ሳይ ላሜ ለኔ ላሜ እንዴ ለሲና አለው ያ ያ እሺ ለማንኛውም እንዴት ነበር ሶስተኛው እንዴት ነው አራ በደር እ ጻዲ ታሻ እዚ ድረስ ደርሰን አጠጫ እዚ ድረስ ደርሰን አጠጫ አዎ ይብቃኝ ያልኩ ነው እውነት በቃሽ ደስ ይለኛል እ ደስ ይለኛል ከበቃሽ አንተማ ደስ ይላል እንዴና ደስ ሷካ ቆመች ለኔ ማሽ ደስ ይለኛል ማለት ራስዋ አቀቶት ደስ ይለኛል አንጫው ነው ይዞት በእውነት አፍጬ መተንፈሱን ላጥቶኛል ደስ ይለኛል ይያልክ ነው ከባር እንቀጥላለን ወይስ እናቆ አረ እንቀጥል እሺ ቀጥሉ ዛቁ እንብላውና ቶሎ እንጨርሰው እሺ እኔ ቆንጆ እሺ ተገባንበት አይቀር አይቀር ግራ ጆሮ ያለ አይደለ አለ አለ ጆሮሽ ስለዚህ እንደነውም ደግሞ አዎ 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 እሱን አንዴ እንነክራለን አዎ እንዛቅ እንዛቅ አንዴ ቤተሰቦች ቤተሰቦች እንዝቃለን እንዝቃለን ያስ በፍቅር እንዝቃለን እኛ ሀገር ብቻ ነው አይደል እንደዚህ በደንብ በእውነት በእውነት በደንብ እንዛቅ ዛቁ ወይ በእውነት በእውነት Cheers. Yes, one love. የሚገርመው እንደንተ ቀስ ይያለ ነው እንትን የሚለው የሚገርመው ያቃጠለው የሆነ ቀስ ይያለ ወዲያው ያቃጠል ወዲያው ታቆማለህ አቃጠለሽ አረ አቃጠለኝ ካሁን ከ10 ሰከንድ በኋላ ይጀምራል ጀመረ አይደለም ደረሰ ደርሷል አሁን እንቃጠላለን ለተወሰነ ሰከንድ እሺ እንጀምራለን እነ ጉራጊኛ ጫፍሪ ጫፍሪ ይያለ አጥቷሽ ጫፍ ጫፍር ትቻለሽ ያ ያ ያ አሁን ملكومنا فيانا ني نو تعالشان ما يوطالشان يعني كنت بونا بونا اذا لميي دي سيستوكا بونا يغيري نو عرفت كير بين فروش دي ايش دين هي عرفتم سوفير على ሁለት ሁለት ይገን አዲስ እግር አይዞ እንትን ይረዳሃል ባልፉት አላችሁ አሁን 3 ነው 4 5
በእውነት ቀላ ገጻ ባህሪ እንትን አክቲንግ ሲሰጥ አዎ ካራክተር ካራክተር ውስጥ እንደገባ ያረጋል በደንብ ራስን ስለምትረሳ ማለት ነው አዲስም አዲስ እድሜ ኡፍ አይ እስኪ እንደ ጌታ እንደንዝዟል የእውነት አይዞን ምናምን ይላል የህቴን ባል በማቃጠሌ ደስ ብሎኛል ደግሞ እኮ በጣም ፍሬንድ ነበረ ነው በድዬ እንደዚህ ያደረገ አይ አያቃጥልም እሺ አይዞ አያቃጥልም አያቃጥልም እሺ ምን እየተሰማችሁ ነው? ለምንድን ነው የምታርገበግብ? እኔ ደስ ስላለኝ በጣም ደስ ያለኝ ስለማለት ይሁን በቃ ሪፍሬሽ ያረኩ ስለሆነ አዎ ምን ይሽን አቃጥሎሽ? አላቃጠለኝ እሺ ካፌሽ ውስጥ የቱን አቃጠለሽ? በጣም የቱ አለ ሲጀመር ምላሴ የለም የእውነት የሆነ ደንዘዝ ነገር ያ እንዴት ሆና ትታያለች አሁን ስታይ እኔ ምሱን መስላለሁ ግን የሱፊ በጣም ያሳቀኝ ነው አሳቢ እስቲ በዝምታ ውስጥ ፍቅራችሁን ተገላለጹ በዝምታ በዝምታ በአይን ብቻ በአይን ሳታው ለተቀማጭ ለተቀማጭ ካራክተሩ ዘመን ላይ ነበር ግን ዲያሎግ የለው ያለ ዲያሎግ አለ ስክሪኑ ላይ ካለው በርበሬ ሁሉ ትታየኝ እንዴት ቢሆን ወንኔ ሁለት ሶስት እየሆነ ነው በሆነ ከባር እንትን ነው ደሞ የሚያቆም ይመስልሃል ኦኬ ማለት የሆነ ሰዓት ላይ ያቆማል ይሄ ስሜት ትላለ እየቀጠለ ነው የሚሄደው ኦኬ ጋባ ካፍተር ስለምን ገሪት ቁጣን ኩሉ ቁጣ ተተውኖ ሆነ ገጠማር እየሰጠኝ ነው ካፍ ያልፍና ወደ ጉሮሮ ጉሮሮ ለሚያቃጥለኝ ኢሶፋገስ ለሚያቃጥለኝ ኢሶፋገስ ይባላል አይደል አራተን ዙቀለልከበን አይዞን አይዟቹ እሺ ጣጣላቹ ወይስ ወደ አራት ያልቻልኩ በቃ ይጣጣ በቃ አረ ስለጣጣ አረ እንዳጣጣ አይዚ ደስ መጥቼ ማለት እሱ እንደማመስለው እስቲ ንገሩ አይኑ ቀልቷል ቀልተሻል አይደል በጣም ይቀላል ጆሮ ይቀልቷል ዩዛል እዚና እዚ ነበር መቃለው ያላቤ ነው እንዴ ያላቤ ነው መሰለኝ እየቆየች ተደፈተ እሺ ቆንጆ ነው ግን እነት እንዴ አበሻነታችን በምን ይለካል አዎ ዘራፍ አዎ እዚ ሜዱላ እና ኦብሎንጋታ እና ይባሉት እርግምግም ይቅነሱ ያበዱ ነው ያበዱ አረንጎራው እስከው ዘመን የመጀመሪያ አይደለም አይደል በመጀመሪያ እንትን ነበር የፍቅር ዋጋው የፍቅር ዋጋ አ ኔትፍሊክስ ላይ ያለው ፊልም እሱ ነው የመጀመሪያ ሞሮኮ ሄዳል አ የመጀመሪያ ኤክስፒሪየንስ አራ ማርኛ እንግሊዘኛ ኤክስፒሪየንስ ለምድ የመጀመሪያ ከዛ ዘመን ገባው በጣም አሪፍ ኤክስፒሪየንስ ነበር ዘመን በጣም ዘመን መስራቱ እየጸጸተው ነው የሚመስለው ሲሆን ሜቴና መታራው ነገር እየተሰማ አይደለም ታዲያ ያኔ ከእንት ነው የመጣሁት ከማልዳ ኮከቦች ቀጥታ ነበር ወደ ዘመን የገባሁትና በስማን በጣም ደስ የሚል ልምድ ነበር ደስ የሚል ስራ በየቀኑ ትልቅ ኤክሳይትመንት ነበረው ኤኒዌይስ ስላወቀኩት በጣም ደስ ይለኛል ለወዳቸዋለሁ አላቭ ዋን ላቭ ሃግ ዋለ ወይኔ ሃግ እሺ ነው እስኪ በቃ ግሩፕ ሃግ እሺ ዋን ላቭ ስለዚህ እንቀጥል ወደ አራተኛው የቃጠለው ፊልም አልፈናል እህቴም የቴም ጮኛ በዘመን ቀጥለና እንቀጥል ሌትስ ጎ ምን ማረግ ነው አሁን ማንካር ንክሬ ብልቴ ኦዲየንሱ ላይ ግን እየተነፈስኩበት ይቀርበል አራተኛው ህግ ላይ ዝቃቹ ትቀያየራላችሁ አውቃ ነው yes i love that እሺ ያጂ ማክ እንግዲህ ምንድነው በላ ነው ጠጣ ነው ከእንጀራ ከወጡ ይባለው ዝቃ ሹፉን ስጠኝ ነው ደቤት ይሄ አሪፍ ነው በእውነት አዎ ዘመን ላይ አንገበገብሽየ አዎ ምንም ችግር የለው ዛቅ ኢትስ ኦኬ ምንም ጌም ነው አልፈራ የዛቃቹ አቤት እኔ ጌታ እየለወሰው ነው እንደዚህ ቻለል እንዴ ኦፍ ኮርስ ያው ነው ህጉ ነው ህግ ነው ህግ ህግ ነው ህግ ነው ህግ ነው ወይኔ አቤት ጓዷ ነው ትዝ ያላት አይታ
ና ና አርጋ እንዴ ነው ያርጋ እሺ ለፍቅራችን አምጣ ሳህን ሄነ ለፍቅራችን ወይ ወደቀ ቆይ ሳህን እንዴ ፊልሙ ላይ አቃጥሎሻል እንዴ እንደዚህ በጣም ሊገላት ነው እንዴ እኩል እያየሽ አትፍሪው እዩ አይዞሽ በሉኝ እስቲ አይዞሽ አይ ብዙአለ ቆይቶ እኮ ነው የሚገባል አሁን በዛው በዛው እኩል አሁን ሳይ አሁን እዙለን ደግሞ አውቀን ነው በእውነት ምን እዛው ላይ ቶሎ በሉ ወዲያ አንድ ጫው ቀሩ አይደል እሱ በእውነት ቀጥሉ አርብር ቀያየራል አዎ ቶሎ በሉ ቶሎ በሉ ቶሎ በሉ ዋን ላፕ ደስ ይላል ሱፉን ዘጠኝ በቃ እውነት አይ ስጠኝ ብልህ እንኳን እንዳሰጠኝ ስጠኝ ይልሃለሁ ደጋግሜ ሱፉን ስጠኝ አይ በል ወይኔ ገባልኝ ብሏል ወይኔ እኔ ቆንጆ ኧረ በዳ ሲኔ ነው አይደለም እሺ አሁን ባዶ አበባ ጎመኑ ተቆረጠ ይቆረ ችግር የለም እንዴ እንደዚህ ወይኔ ለንጓሳው ወይኔ ለንጓሳው ዩት ያሱን ፌር አይደለም ዩት ያሱን ከዚህ እኔ ነው ለህይወት ያለ አይ እኔ ምን ለህይወት ያለ ፍቅር ነው እዝቀላህለው እሺ አፈራከው ኦፍ አምስት አመት አምስት እስኪ ካራክተሩ አኩላት ነው ታካየው ሜት ዳግ ገባለ ካራክተሩ ስለማ ኦፍ ብሉስኪ እዚ እዚ አንተ ምን አለብህ አዎ አለ እስኪ ወን ነው ብሎ ፖስት ማረግ እንደዛሬ አምሮኛል ናስቲ ውስጥ አርጉ ደስ ይለኛ ግን ተበላዋል የመጨረሻው አልበላ ትንሽ ውስጥ አርጉ እኔስ ትንሽ ለምን አላረም እንዴ አሃ ይበላል አልበላም አው ትንሽ ያቃጠለ ውስጥ ያርጉ ተመልካቾቻችን አሁን ጥቂት ረፍት ላይ ነው የምንገኘው አይደለ ትንሽ ያቃጠለው ፍልሚያ እንግዲህ ያቃጠለው ፍልሚያ አይደለም አተክቻለሁ አሁን እሺ ተክቶኛል አው ትንሱ እንግዲህ እኔን ተክቶ ቃጠሎ ፍልሚያ ላይ ለመሳተፍ ስለፈቀድክ በጣም ደስ ብሎኛል እኔ በጣም ምን አነሳሳ እኔ ያነሳሳይ ነገር ዛሬ በቃ በጣም ሩቦይ ነበር ከቤት ስመጣ በቃ አሁን የመጨረሻው ዙር ላይ ደርሳችኋል እሺ ሱፉን ተጣጣላችሁ እሺ ተቀጣላላችሁ በእውነት ለቆህ ነው እንደዚህ ምትንጣጣ ለቀቀ አይደለ ለአቀም ሰጥቶ ይዶ በጣም ስለአቃጠለ አንድ ልብ አዎ አንድ ለኔ ክብር ወይኔ ጌታዬ ሆይ እኔ በጣም ነው ኮመፈረው በእውነት ትንሱዬን በጣም ስለምንወደው አዎ ስለምንወደው በጣም ስለምናከብርክ እሺ ወንድም ብቻችን አይነህ ያየን ሁሉ በልተን ለንዴ ታዲያ እና ወንድማችን እንደዚህ ተርቦኛ ብቻችን መብላት ብለን የሚገርም ላንቺ ሁለት ይዘንልህ መተናል ትንሱዬ ወይ በደንብ መንከራ አለብክ እጅኛ ነው ምትነክልኝ አምስተኛው መሽቀም ያስከው ክፋቱን ይደርስ ወይኔ ይቀጣሉ ፈጣሪ እሺ በደም እንጠቅሳለን ብሏል እንዝቃለን እሺ እስቲ ዛቅ ወይኔ ጉዱ አለቀለት ቫምፓየር መስለን ነው የምንወጣው ከዚህ ቤት አይናችን እንደ ስናክ እንጆ እያደረኩ ነው እስቲ ሞራል በደም ዛቅ እስቲ እንዝቃለን ትንሱዬ በደም እንዝቃለን ከዛ አንድ ደግሞ ትሸለለለናል ወይኔ ነው ቋንችንም የሚያቃጥል ነገር በእና እኛ ችለን ነው ትንሱዬ ጥሩ ነው ዲስትራክት ሲያረጋኝ እኔ ረሳዋለሁ አይገርም ሐሳቤ ሲሰረቅ ማቃጠሉን ረሳዋለሁ ጥሩ ነው ጎበዝ ነኝ ግን ወይ አረ በጣም ነው የሚያቃጥለው ወይኔ አይ ገና ኪክ ኢን ሲያረግ ደግሞ አለው የሆነ ስሜት አለው እቺንማ ጨረሳትን በቃ ይቅርበት ለምን እቺንማ በጨረሳለበት ዋጥ በቃ ሙሉን ጉረሳ እንዝቃለን ከንፈርን አታስነካው በቃ እንከታከታ ይሁን ሶፍት አለ አይዞ ሱፉን እንስጥ አይዞ ትንሱዬ ሱፉን እንስጥ ወይዘይን ማረግ የፈለኩት ለምሳሌሽ ለምንድነው የኢትዮጵያ አርቲስቶች ይንገበገቡ ብዙ ጊዜ አየው በቲቪ እንዴ አስከመጄ ትንሱ እንደዚህ ያቃጠላቸው ሲንገበገብ ግን አይቻለሁ ተንገብግባል እኮ ስማ አይደል አንተም ተጫውታለህ አዎ ተጫውቻለሁ
تنسو يجن كبار كاركتر بقى يزيد شو يا سوفت بجت ونديتن يا سوفت بجت الشعر سلا كاركترك النوع بتأم ريش كنا برا وارل كاركترك بتأم كريتوم كريمي وبلا يون سيتو تجارنا برا انتر ميلو بري لايف هاش تجروه نبر سنايت اندي بتأم ونت بن بتأم تللك سيتو ارزب ونت اوف ياو يا لايف اكسبيرينس تزي ويني فرو تزي ندي فرات فرات عليهم بونا ايامر لا يا مورال ديونا ويني تايو ود امستنيو زور لميد مورال ديونا تنسو ياچين يقرچوا ادافتا ايه كن مالتنا متو قال تچاوتاچو متاچو متو لكن لا سمنوال متو قال قمتو من اينه سميت ليسماچو انديميشل عاقو ايزون عندنا يقرچو تايو رياكشن እሷን አንድ ጊዜ ልከኛ አረፍ ካለት አንተ ጥሩ ረፍት ላይ ነህ ያለህ እኔ አይዞ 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 ጠንካራ በል ጣፍቶታል ወይኔ እኔ አልቻልኩም እኔ አልቻልኩም በቃ አቅቶኛል ሲያስጨንቀኝ ስንገላታ ብቻ የኛን ስሜት ነው ተጋራ ወይኔ አይዞ ቴንክ ዩ ተንሱ ይጎነት አልቻልኩ ወይኔ የምን ፍራት ፍራት ይላል እሱን በጣም አሪፍ ወይኔ ጉዱ አኔ በጣም ሞራል እየሰጠኝ ነው እነት ከዚህ በኋላ ካዲሽ መጀመር ብቻ ነው በላውኩ እንዳለ እኔ አልቻልኩ እጅም ምናምን ተበቀጣለሁ እኔ አልቻልኩ በቃ የኔን ፊሊንግ ነው እኔ ጎበዝ ነኝ ማለት ነው እንዴ አይዞ አይዞ በጣም አሪፍ ተንሱዬ ወይኔ ከንፈሬ ወይኔ እናቴ ኡፍ አይ ለዳን ታው እንጂ ሳሃነ ይጣናጭ ወይኔ እናቴ ወይ ቀዝቀዝ ይላል ይሄንንም እ ይሄንንም ሳመበት ሳመበት ነው ደሞ አይዞ አይዞ ተንሱዬ ኡፍ በቃ ና ና በቃ እሺ ና በቃ ና አጥርኩ ከበደ በእውነት ነው በጣም አሪፍ ይገባል ይገባል ትንሱ ያ ደግነቱ ግን ቶሎ ይለቃል አይደል አይደል እሺ ትራስ ማመን ነው ማለት ይለቃል እሺ ትወናለህ አራተኛው እኔ ቃጠለው ፊልም ያልፈና አይ እሺ አይዞ በጣም አሪፍ ወደ አምስተኛው አልፈናል ደስ ይላል እስኪ ወዳጆ አለ ወዳጆ ካቱል አምስተኛው ወደ አምስተኛው ነው አዎ የታያያችሁ ሁለት ነው የሚቀራችሁ አሁን መቀየር ነው አዎ ነካችሁ ተቀየሩ እንዝቃለን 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 ኦፋይ አጥጄ ተረፈ ቀረው ነው ዛቃርጉ አቤት እኔ ጌታ ዛቁ አረን ያጨክንም አሁን በቃ ባለው ብሉት ባለው ብሉት እሺ ትንሽ ወይኔ ያን ቴክኒካል ፍናባ ወይኔ ትልቁ መጀመሪያ መጨረስ እሺ ባይ እስኪ አሁን ሳንም ቶሎ ከዛ ሁለተኛው ሁለተኛው ይደገማል ወዶ አዎ አዎ ወዶ ወዶ ከገባንበት ዘንድ ወዶ ቶሎ እንግዲህ ምንድነው እንግዲህ ምንድነው ይሄንን እናንተን በቤታችሁ ብትሞክሩስ ደስ ይለናል ዛዲ ሁሉ አዲስ ቋንቋ ላውቅ እየሞከ እንትን ነው አይሆነ አንሎክ አርጎልኝ ምንድነው ያረክሽው አሁን ያልሽው በጣም ነው ወጣ የሆነ ፍቅር ፍቅር ይላል የሆነ ንዴት ንዴት ይላል የሆነ ልዩ ልዩ ስሜቶች አሉት ናይስ እሺ አሁን እስቲ ዋው ስጥናችሁ ብለን እናስብ ዋው ስጥሩቅ ላሩቅ ናችሁ ከዛ ዋው ስጥ ጻዲ የምትፈልጊውን ሐሳብ ለሱ መንገር ፈልገሻል እሱም እስኪም አንተ ሐሳብ ነገር አዎ ዋው ምን ይሁንና መተላው ይሄ አሁን ማሳባቀቶኛል እኔ ሱፉን ዝጠይ
ጻዲ ኢሞሽናል ይሆነ ነው አይዞ ዋው ውስጥ ነሽ እሺ እል ያለብኝ ነው ምንድን ነበር እናቶቻችን እል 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 አረላ እንትን ይባል ይላል የማርያም በቀል የሚፈጨው ምን ጋር ነበር የማርያም በቀል ምን ጋር ነው የሚፈጨው ሶሲጣራ ነው ኦኬ ነው አረትን ዙያ ብቻለሁ አይዞ አይዞ በእውነት አብቻ አይዞ አይዞ ስሜቱን በደንብ ነው እኔ ተረዳሁት እንደዚህ እንደማዘዝ ቀላል አረ የት ነው የት ነበር የቀየረኝ ነው የቀየረሽ እየተቀየርኩ ነው የቀየረኝ ነው ከዚህ ውስጥ የሆነ ነገር I'm going to go to the house. አጥብ ተቀባረ ከዚህ በኋላ በህይወት ውጣ ወረዱስ ምንም ነገር ቢያጋጥመን እናልፈ ከዚህ በኋላ ይታለፋል ሁሉ ነገር ወዳችኋለሁ ወይኔ በጣም ነው ወዳችሁ በጣም ነው ማከብራችሁ ስለመጣችሁ ደስ ብሎኛል አትጥፉ ሁሌ እንደዚህ አብረን አብረን ራሱ ፕሮግራሙ አብረን እንጣፋለን ሰው ደስ ይለኛል ለማንኛውም የቃጠለው ፍልሚያ ዛሬ በስኬና በጸዲ እኩል ወጣቻል ስለዚህ 25000 ብር ተካፋይ ታንክ ዩ በየቤታችሁ ናችሁ የቃጠለው ፍልሚያን የምታዩ የፕሮግራማችን ተከታታዮችም 7696 x ብላችሁ በመላክ መወዳደር እዚህ መጣችሁ መወዳደር ትችላላችሁ ተሸላሚ መሆን ትችላላችሁ እንወዳቸዋለን የረፍት ቀናችሁ የተሳካው ፍቅር የተሞላበት ይሁን መልካም ቀን